በዓለም ላይ ያሉ አስገራሚ ባህሎች በዚህ ቪዲዮ በዓለም ላይ ያሉ አስገራሚ ባህሎችን እንመለከታለን። በዚህ ቪዲዮ መጨረሻ ላይ በጣም እንደምትደነቁና እንደምትገረሙ አልተራተረም። ቪዲዮውን እስከ መጨረሻው እንድትከታተሉ መጋብዛችኋለሁ። ከቪዲዮ በኋላም በሀገራችሁ ባህል ያላችሁ አመለካከት እንደሚለወጥ አምናለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ የተሰብዩን እንዲሁም ቪዲዮ ከተመቻችሁ ላይክ በማድረግ አጋርነቱን ያሳዩን። አንደኛ የሚስት ግዢ በቡልጋሪያ። በቡልጋሪያ ሴቶች ይሸጣሉ ይለወጣሉ። እናንተ የሚጠበቅባችሁ ከገቢውን ዋጋ ይዞ መሄድ ብቻ ነው። በዚህ ገበያ ላይ ወደ 18,000 የሚያክል ህዝብ ይሳተፉበታል ተብሎ ይታመናል። እድሜያቸው ከ13 እስከ 20 የሚሆኑ ሴቶች በዚህ ገበያ ላይ ተሳታፊ ይሆናሉ። ለዚህ ስነ ስርዓት ሲሉ ብዙ ሴቶች ትምህርታቸውን አቋርጠው ወደ ገበያው ይሄዳሉ። አንዲት ሴት ቆንጆ መሆኗና ድንግል መሆኗ የግዢዋ ዋጋ ከፍ እንዲል ያደርገዋል። በእኔ እምነት ይህ ድርጊት የሴቶችን ክብርና መብት ዝቅ ያደረገ ነው ብዬ አምናለሁ። የህፃናት ውርወራ በህንድ። በህንድ ብዙ አስገራሚ ባህላት ቢኖሩም ይሄ ደግሞ በጣም የሚያስደነግጥና የሚያስፈራ ባህላቸው ነው። በዚህ ባህል ገና የተወለደ ልጅ ከትልቅ ፎቅ ላይ ወይም ከቤተ እምነታቸው ላይ ወደ ታች ይወረወራል እና ቤተሰቦችም ከስር ሆነው ህፃኑን ይቀበሉታል። በዚህ እምነት የህፃኑ ከትልቅ ህንፃ ላይ መወርወር ጥሩ እድል ይዞለት ይመጣል ብለው ያምናሉ። ይህ ባህል የአምልኮ ስነ ስርዓት ሲሆን በካርናትካ ከተማ ይከናወናል። ይህ ባህል ከ500 ዓመት በፊት ጀምሮ እንደሚከናወን መረጃዎች ያሳያሉ። ኩማሪ በኔፓል። ኩማሪ የሚባሉት የኔፓል ሴት አምላኮች ናቸው። በዚህ ሀገር ማንኛውም የወር አበባ ያላየች ሴት አምላክ ናት። የወር አበባ ያላየች ሴት መለኮታዊ ኃይል አላት ብለው ያምናሉ። እናም በዚህ ባህል በጣም የሚያስገርመው ነገር ሁሉም አምላክ ናቸው ተብለው የሚታመኑት ሴቶች እንዲናገሩም ሆነ እግራቸው መሬት እንዲነካ አይፈቀድላቸውም። ስለዚህ እነዚህ ሴቶች ለመጓጓዝ ከፈለጉ የግድ መታዘል አለባቸው። መልካም እድል እንዲገጥማቸው የሚፈልጉ ሰዎች፣ ጥሩ ጤና እንዲኖራቸው የሚፈልጉ ሰዎች እና ሌላም ፍላጎት ያላቸው ሰዎች እነዚህን ሴቶች ሄደው ያማክራሉ ወይም ይጸልያሉ። ሌላው አስገራሚ ነገር እነዚህ አምላክ ናቸው ተብለው የሚመለኩ ሴቶች የወር አበባ ማየት ሲጀምሩ አምላክነታቸው ያበቃና መደበኛ ሴት ይሆናሉ። ይህም የሚሆነው የወር አበባ ሲያዩ መለኮታዊ ኃይላቸው አብሮ ከወር አበባው ጋር ይወጣል ብለው ስለሚያምኑ ነው። ካናማራ በጃፓን። ይህኛው ባህል እስካሁን ካሉት ባህሎች ትንሽ ወጣ ያለ ነው። ይህ ባህል በጃፓን በየዓመቱ በሚያዝያ ወር የመጀመሪያ ሰኞ የሚደረግ ሃይማኖታዊ ፌስቲቫል ነው። በዚህ ፌስቲቫል የወንድ ልጅ ብልትን የሚመስሉ ቅርጾች በትልቁ ተሰርተው አደባባይ ይወጣሉ። በዚህ ፌስቲቫል ሀገሩ በሙሉ በእነዚህ የወንድ ልጅ ብልት በሚመስሉ ቅርጾች ይሞላል። ብዙ ሰዎችም ይታደሙበታል። በወንድ ልጅ ብልት ቅርጽ የተሰሩ ጣፋጭ ምግቦችም ይቸበቸቡበታል። ምን አለፋችሁ ሀገሩ በሙሉ የወንድ ልጅ ብልት የሚመስል ቅርጽን ይይዛል። በዚህ ባህል የሴት ልጅ ብልት በሴጣን እንደሚጠቀና የወንዶችን ብልት እንደሚበላ ያምናሉ። የሴጣን የሚሸነፈውም በብረት በተሰራ የወንድ ልጅ ብልት ቅርጽ ነው ብለው ያምናሉ። ይህ በብረት የተሰራ የወንድ ልጅ ብልት ቅርጽ የሴጣኑን ጥርስ ይሰብረዋል ብለው ያምናሉ። ይህ ባህል በጣም ከገረመኝና ካሳቀኝ ባህሎች መካከል አንዱ አየርላንድ። በአየርላንድ የትኛውንም ነገር እንኩ ስትባሉ እሺ ማለት እንደ ብልግና ነው የሚታየው። እና የምንፈልገው ከሆነስ ብላችሁ ለምትጠይቁ ሰዎች መልሱ ሰዎቹ ድጋሚ እስኪ ጠይቋችሁ መጠበቅ ብቻ ነው። ከዛ እሺ ብላችሁ የተሰጣችሁን ነገር መጠቀም ትችላላችሁ። ይሄ ድርጊት በሌሎች ሀገሮችና በሀገራችን ቢሆን በጣም ዋጋ የሚያስከፍል ነው። ምናልባትም ሊያሰድብ ወይም ሊያስተዝብ የሚችል ድርጊት ነው። ቪዲዮውን እስከ መጨረሻው ስለተከታተላችሁን ከልብ እናመሰግናለን። በዚህ ቪዲዮ ላይ ያላችሁን አስተያየት በኮሜንት ሴክሽን ላይ ጻፉልን። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።